ሰላም ይህ የኬዶ ኬዲ ዩቲዩብ ቻናላችን ነው። ዛሬ ቪዲዮ ላይ እንዴት ቴክስት አድ ማድረግ እንደምትችሉ ነው ማሳያችሁ። በባለፈው እንግዲህ ስለ ትራንዚሽን ትንሽ ለማስረዳት ሞክሬያለሁ። አሁን ወደ ሻርትከት እንገባለን። እንጀምር። ይኸው ተመልሰናል። እንግዲህ ለዚህ ይሄን የመሰለ ቪዲዮ አዘጋጅቼላችኋለሁ ማለት ነው። ስለዚህ እዚህ ቪዲዮ ላይ ምንድነው የተለያየ ቴክስቶች እንዴት መጨመር እንደምንችል አሳያችኋለሁ ማለት ነው። በጣም ቀላል ነው። ሁለት መንገድ ይኖርናል። የመጀመሪያው በጣም እንደው ቀላል ነው። ስለዚህ መጀመሪያ ምንድነው ቴክስቱ እስኪሆን የምንፈልገው ፓርት ድረስ ምንድነው እናደርገውና እስከዚህ ከሆነ የፈለግነው ምንድነው ስፕሊት እናደርገዋለን። ስለዚህ ይሄን ስፕሊት አድርገን ምንድነው የመጀመሪያውን ትራክ ሃይላይት ካደረግን በኋላ ፊልተር ስለተን ቴክስት ላይ እንጽፋለን። ከዛ ቴክስት ላይ ቴክስት ሲምፕል እንሞክረው። ቴክስት ሲምፕል ትላለች። ከዛ ማርከሯን ምንድነው ወደ እዚህ ወንጣታችሁ አትርሱ። ከዛ ይሄንን ምንድነው ታይም ኮድ አለ ምን ያህል ደቂቃ ላይ እንደሆናችሁ የሚነግር ማለት ነው። እሱን ታጠፉትና ምን ታደርጋላችሁ? የራሳችሁ ቴክስት ጽፋላችሁ። እኔ ለሳምፕል አር ቴክስት እላለሁ። ስለዚህ ይሄን ይመስላል ማለት ነው። ፎንቱ ላይም የፎንቱን ከለር መቀየር ትችላላችሁ፣ ከስተማይዝ ማድረግ ትችላላችሁ ማለት ነው። ጥቁር ከፈለጋችሁ ጥቁር፣ ቀይን ከፈለጋችሁ አረንጓዴን ከፈለጋችሁ እንደዛው ማለት ነው። ከስተማይዝ ማድረግ ትችላላችሁ። ሳይዙንም ልክ እንደዚሁ በዚህው ሳይዛችሁን እና ፖዚሽኑን ከፈለጋችሁ መቀየር ትችላላችሁ ማለት ነው። እዚህ ጋርም የአጻጻፍ ስልቱን መቀየር ትችላላችሁ። በጣም ቀላል ነው ማለት ነው። በዚህ ጋር ምንድነው እንትኑን ከስተማይዝ ማለት ትችላላችሁ። ፖዚሽኑን አድቫንስ ከሆናችሁ በዚህ የጻፋችሁ ምንድነው ፖዚሽኑን ማስቀመጥ ትችላላችሁ ማለት ነው። ሌላም ትራክ ከፈለግን ደግሞ ወደዚህ አካባቢ ሌላም ቴክስት ከፈለግን ወደዚህ አካባቢ ስፕሊት እናደርጋለን። ሃይላይት አድርገን ቴክስት እንላለን። አሁን 3D ነው የምንሞክረው። ቴክስት እንላለን። ቴክስት 3D የሚል ይመጣላችሁ። እሱን ወደ መሃል እናደርገዋለን ማለት። ስለዚህ ይሄን ቴክስት ምንድነው ቴክስት ነው። ከለሩ ምንድነው ከዚህ ጋር ከስተማይዝ ማድረግ ትችላላችሁ። ከለሩን ከስተማይዝ ማድረግ ትችላላችሁ ማለት ነው። ሳይዙንም ልክ እንደዚሁ መቀየር ትችላላችሁ። ሳይዙን አንግሉንም የተለያዩ ነገሮችን መቀየር ትችላላችሁ። ፖዚሽኑን በዚህ መቀየር ትችላላችሁ ማለት ነው። በጣም ቀላል ነው። የመጀመሪያው መንገድ እንግዲህ እንደዚህ ነው። ወደ ሁለተኛው መንገድ ነው። የሁለተኛው መንገድ ደግሞ የሚሆነው ምንድነው እዚህ ጋር ከላይ ኦፕን አዘር የምትጠቀሙት እሷን ከታችሁ ቴክስት የሚለው በመንካት ምንድነው የምትፈልጉት ቴክስት ጽፋላችሁ ማለት ነው። ስለዚህ አር ቴክስት እላለሁ። ከሌላ ቦታ ኮፒ አድርጋችሁ ፔስት ማድረግ ትችላላችሁ። ከዛ ይሄን ይመስላል የሚመጣው። ወደ ቪዲዮአችን አልገባንም። እንዲገባልን ከፈለግን ምንድነው እዚህ ጋር የምትገኘው በመንካት ምንድነው አር ቪዲዮ ትራክ የሚለው ማለት ነው። ወይ ደግሞ ኮንትሮል አይ በመንካት ከዛ ይሄንን ድራግ አድርጋችሁ ሎክ ማድረግ ትችላላችሁ። ቪው ሳይዙና ፖዚሽኑን ማስተካከል ትችላላችሁ። ወደ ታይምላይናችሁ ኢምፖርት ካደረጋችሁ በኋላ ማስተካከል ትችላላችሁ ማለት ነው። እናንተ ምርጫ ነው። እንደዚህ ማስተካከል እንችላለን፣ ግን ትንሽ ነው የሚሆንብን ማለት ነው። እንትኑንም ማድረግ ትችላላችሁ። ፌድ እና ፌድ አውት ማድረግ ትችላላችሁ ማለት ነው። እንደፈለጋችሁ ነው። ቴክስታችሁ ሮቴት ማድረግ ከፈለጋችሁ በተለያዩ መልኩ ፖዚሽናችሁ እንዲለይ ከፈለጋችሁ እዚህ ጋር ፕላስ ትላላችሁ። ከዛ ሮቴት ኤንድ ስኬል የሚላለ እሱን ጫኑትና ምንድነው እንደፈለጋችሁ ምንድነው ሮቴት ማድረግ ትችላላችሁ ማለት ነው። ወደ ፈልጉት ፖዚሽን ደግሞ አድቫንስ ከሆናችሁ በቁጥር ጽፋችሁ ዲግሪን በቁጥር ጽፋችሁ ማድረግ ትችላላችሁ ማለት ነው።
ይሄው እንግዲህ የዛሬ ቪዲዮአችን ይሄን ይመስል ነበር። ይሄ ቪዲዮ ረዳችሁ ብላችሁ የምታስቡ ከሆነ ላይክ በማድረግ ተባበሩ እና ደግሞ ልክ እንደ ፎቶሾፕ፣ ቪዲዮ ኤዲቲንግ፣ ኢቲካል ሃኪንግ እና ቴክኖሎጂ የመሳሰሉት ነገር የሚመስጣችሁ ከሆነ ሰብስክራይብ በማድረግ ሞር እንደዚህ ቪዲዮ ማግኘት ትችላላችሁ ማለት ነው። ስለዚህ ለዛሬ ቪዲዮአችን ያዘጋጁላችሁ ይሄን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ቻው።